ተስታችን ቢቢኤስ ነው እንግዲህ ከሸክላ ሙዚቃዎች ጋር በተገናኘ በኢትዮጵያ ውስጥ በተለያየ ጊዜ የተለያዩ ሰዎችን እናነሳለን እነዚህ ሰዎች እንግዲህ በሁለት መልኩ ልንከፍላቸው እንችላለን አንደኛ ሙዚቃ ወዳጆች በሚል በሌላ መልኩ ደግሞ ቅርስ ሰብሳቢዎች ታሪክ ሰብሳቢዎች በሚል ልንሰነዳቸው እንችላለን በተለያየ ጊዜ በዚሁ ፕሮግራማችን ከሸክላ ስራዎች ጋር ወይንም ከሸክላ ሙዚቃዎች ጋር በኢትዮጵያ ውስጥ ወደ ኋለኞቹ ዘመን መለስ ብለን ሙዚቃዎቹ እንደምንድን ነበሩ እንደምንስ ተሰበሰቡ እነማንስ ተጫወቱ ሸክላስ ወደ ኢትዮጵያ በምን መልክ መጣ መቼስ ተጀመረ የሚሉትን በተለያየ ጊዜ እንደዳሰስን ይታወቃልና አሁንም ቅርስ ሰብሳቢ ታሪክ ሰብሳቢ ከሆኑት አባታችን ጋር በቤታቸው በግቢያቸው ተገኝተናል በቅድሚያ በጣም እናመሰግናለን እንደምን አሉ አባታችን እግዚአብሔር ይመስገን እግዚአብሔር ተመሰገነ ይሁን ሙሉ ስሙን እስኪ እንታወቅ ሰሙነጊያ ሰሙነጊያ ምን ማለት ይሆን ነጊያ ደህና ማለት ነው በኦሮምኛ አዎ ሰሙ ማለት ደግሞ አናት ርግብግቢት ማለት ነው እቺ ማለት ያለችው አዎ እኔ ግን ውራጌ ነኝ እሺ እንግዲህ አካባቢ አንድ አካባቢ ነው ያለ ነው ሙዚቃና እርሶ መቼ ነው የተገናኙት ነው መቼ ነው በፍቅር የወደቃችሁ ይሆን እኔ ድሮም ልብስ ስፌት በነበረ ጊዜ ሁሉ ሙዚቃ በጣም ወዳለሁ አንድ ሪል ቴፕ ነበረኝ ሸክላ ማጫወቻ ካሴት ነበረኝ እነዚህን እዛ ሱቅ ውስጥ ልብስ እየሰፋ ሱቅ ውስጥ ሰማቸው እህ የስራ ቦታ የት ነበር አሜሪካን ግቢ አሜሪካን ግቢ ምን አይነት ልብሶች ነበር የሚሰፉት ይወንድ የሴት ኮት በገበር እኔ የሰፋኋቸው ልብስ አለ አሁን እኔም ለብሳቸው አጠቃላይ ነበር ስድስት ሰራተኛ ነበረኝ እሺ አንድ ሱሪ ምን ሰራውኛ 5 ብር ነው ኮትና ሱሪ 25 ብር ነው እሺ በርግጥ ዕቃ ርካሽ ነው ክር ርካሽ ነው መኪና ክራይ ርካሽ ነው እሺ ሁሉም ርካሽ ነው እንደዛሬ አይደለም ዛሬ አንድ መኪና ለመግዛት 20 ሺህ ብር ነው ሲንገሩ ልጅነቱ ምናልባት ከሙዚቃ ጋር ተገናኘ ነገር ይኖር ይሆን በሬዲዮ እንደዚህ መስማት ከገጠር ስመጣ እኔ አዲስ አበባ ቀጥታ ነው የመጣው ከዛ ወደ ልብስ ስፌት ትምህርት ገባው አጎቴ ነበር ልብስ የሚሰፋ እሱ ጋር ተማር ከዛ ስፌት ከዛ እኔ ሙዚቃ በጣም ወዳለው ያኔ መንግል ላይ የሚቆሙ ሬዲዮኖች ነበሩ ሰባተኛ እዚህ ደግሞ ሚኒታሪ ተራ ምዕራብ ሆቴል ጋር ምዕራብ ሆቴል መርካቶ እዛ ተነስቼ እኔ አሁን እሺ 12 ሰዓት ሲሆን ቀጥታ እዛ ላይ ድንጋይ ላይ ቁጭ ለማዳመጥ ሙዚቃ ለማዳመጥ አዎ ያቱ ሬዲዮ የለንም አንድ ሬዲዮ ለአራት ለአምስት አካባቢ እንሰማለን ግን ይሄ ትልቁ መንገድ ላይ የሚቆመው እስኪቆም ድረስ እሱን ሰምተን ሲዘጋ ወደ ቤት እንገባለን ከሸክላ ሙዚቃዎች እስከ በምን መልክ ነው የተገናኙት ይሄ ሙዚቃ ቤት ኤሌክትሮኒክ ሲቀይር እሺ ከስፌት በፊትም እያጠራቀምኩ ነበር ሸክላ እሺ እየገዛው እየሰማሁት አጠራቀማለሁ ድሮ ሸክላ ማጫወቻው በእጅ የሚዞር ነው እንደዚህ አዎ ማናሚላ ነበር እሺ ነበር ወደ 20 ነበር አዎ የሱ አይነት ማጫወቻዎቹ አዎ እሺ እና እንዴት ሞላዋለ ሸክላው ሲያልቅ ይቆማል እንደገና ተሞላና ሸክለት አስቀምጣል እሱ ነበር መጀመሪያ የሚሰማው ከየት ነበር የሚሰበስባቸው የሚገዟቸው አንዳንዱ እያመጡ ይሸጡልን ነበር አንዳንዱ ደግሞ ሱቅ አለ ሱቅ ውስጥ ገዛ ነበር ከጣሊያን ታተሙ ከአሜሪካን ከእንግሊዝ አብዛኛው እንግሊዝ ቃ ነበር የምንጠቀመው እኛ ከሱ ነበር የሚገዛው ማን እንዳሳተማቸው የሀገር ፍቅር ዘፋኞች ብሔራዊ ቲያትር የነበሩት አሰፋ አባተ ሁለት አሰፋ ጅሽክ ቸኮል ጥላሁን ገሰሰ ከነሱ ጋር በቅርብ ተተዋወቁ ነበር ወይስ ስራዎቻቸው ብቻ ነው? አሰፋ አባተ ጓደኛዬ ነው በጣም እስቲ ንገሩን ስለ አሰፋ አባተ አሰፋ አባተ ለምሳሌ እንደ ሰው ደርሶ ሙዚቃ ምናምን አይደለም አዳራሽ ገብቶ ብቻ ራሱ ፈልስሞ ነው የሚዘፍነው መሰንቆን ይዞ ብቻ መስፈን እኔ ምናልባት ማቃወትና ታሪኩና ቤቱን ያሳዩኝ ወደ ጊዮርጊስ በታች ያለ ሰፈር ዶሮ ማነቂያ እዛ ጋር ቤቱ ያለውን አሰፋ አባተን አውቃለሁ ቤቱ እዛ ነበር ግን የሚውለው አሜሪካን ግቢ ጎርፉ ተሰማ የሚባል ትግሬ ነበር መኪናዎች ነበሩት እሺ ከሱ ጋር አይለየ እሱ ይዘፍንለታል ሀፍታም ነው ያ ከኔ ፊት ለፊት ነው የሚጠጡበት ቤት እና አሰፋ አባተን እንደዛ ነው ያኛው አሰፋ አባቱን አላቀም ግን እሱ የሙዚቃ ሰው ነው አሰፋ ባና እሱ የሚባል ሽሽክ ቸኮል አሜሪካን ግቢ ነበር እሺ ኑሮም ሽሽክ ቸኮል አሜሪካን ግቢ ነው አሜሪካን ግቢ እሺ ልብስ ሰፋላት ነበር ብዙ ጊዜ የሀገር ልብስ ቀሚስ ሰፍቼላታል እሷ ከወሎ ነው የመጣችው ትጫወታለች ሰፈር ውስጥ አሉ እንደዚህ መጠጥ ቤቶች እየገባች ትጫወታለች ጥሩ ጸባይ ያላት እቺ ነው የምታውለው አጭር ነው ሽሽክ ቸኮል እሺ በጣም ድምጿ መቼም ቆንጆ ነው ከሁሉ ጋር ትግባባለች በጣም ጥሩ ሰው ነበረች ላሰፋ አባትስ ልብስ መስፋት አጋጣሚ ነበረው ሌላ ቦታ ያሰፋ እኔ ጋ ነው እንደሱ ያለ ሰው ማንም የለም ጥሩ ነው በጣም ከአሜሪካን ግቢ የፈለከው ሰው ቁጭ ካልክ አታጣም
سفاري شارو ليمورو يعني سيلارك ومي بالو لسلاسة ما تطش نبارو يلي كلنا نها انت تعال تقاب زالة شو لما نان تم بتراج يمي نقرو ينقر أميركان قبي يتباب سووش يموزيكا سووش أبزاني وشو موايا شو زانة برمالتنا نالني تجتو نيه دال بچاوتا هنشي وراجي بكا هنشي من ما تزنان نيمو يلنيا هنشي غنزو كاغاري غنزو فلغاني متاو تلاتش تلاون غسانون دي ميلو مامور كتنو اونت እሺ እሺ ቁጡ ነው ከረቡላን እንኳን ከተሸነፈ አይወድም ለምን ሸነፋለሁ ይላል እሺ ከኔ ጋር እንጫወት ነበር አሃ አለማይሽቴ እሺ አለማይሽቴ በያሳ ቴክሳስ ቤት ከዚህ ጀምሮ እስከዚህ ከምሱር ሱሪውን እሺ ለቴክሳሶቹ አህ ኪመስመር እሱ ያሰራል ባርኔጣ ያረጋል እሺ ጸጉሩ ያሰር ይተኮሳል ይተኮስ ነበር አለማይሽቴ ዋው የአሜሪካን ሀገር ስም ሻይ ቤቶች ነበሩ በያሳ ሁን ይሄ King George bar akababi malatno King George King George tor sarayitochu nacho afrosot yegabu lemin labesha antina rase kaltazes ka itazezu eshi shelu aha nawo ta tor sarayitochu bejip makina chatachi gabu aha karaka aha kaza texas shay bit tebala california ye american sim yetebala 52 shay bitochu nabu aho leyandandu አንተን ምሳሌ አሁን ሸይ ለመጣታስ መጣ ራሽ ካልከፈልኩ ወንበሩ ጋሪ ነው እንዲገፉባል አንተ በቂ ደረ ቁጭ በጣም ያሳዘናል ይዛ በተለይ ያለማዩ ሸት ሲመጣ ይዘፍናል ሰው ይወደዋል ጥሩ ጸባ ያለው ብልዘኛ ይዘፍናል አማርኛ ይዘፍናል እንደዚህ ነበር አዎ በጣም ድንቅ ነው በተለይ ዛ አካባቢ አሜሪካን ግቢ የሰው ነፍስ ብቻ ነው ማታገኝ ምን ልበል የሌለ ነገር የለም በኤምባሲው ምክንያት ነው አይደል አሜሪካን ግብ የተባለው አባት አሁንም አለ ኤምባሲ የመጀመሪያ ኤምባሲ እዛ ነው አሁን ይሄ ትምርት ቤት አርጋውታል ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል እስቲ ስለ ሲንጀሮ ይንገሩኝ። እኔ ልብስ ስሰፋ ነው የገዛሁት በዱቤ ነው በ450 ብር። እሺ ነው የገዛሁት በ954 954 የተገዛ ነው። ለአለማዩ ሸቴም ሰፍቼለታለሁ። እውነት አለማዩ ሸቴም በዚህ ነው የተሰፋለት? በዚህ ነው። ዋው ኒክ ከየት ነበር የገዙት? እዚህ ማስታወቂያ ሚኒስቴር ፊል ለፊት ነበር አስመጪው። አንድ አንድ ሱሪ ያሰፈኝ ነበር። እሺ ሸሚዝ አንገስ ያልቀባቸው ገለብጥ ነው። አዎ ኮሌታ መገልበጥ። እሺ ያኔ ደግሞ ኮሌታ ለብቻ የሚሸጥ ነበር አንገቷ ብቻ እቺ። አሃ ሸሚዙ ሳይልቅ አንገቱ ነው የሚያልቀው። አሃ አዎ ጥቁር ብትፈልግ ነጭ ሰው እንደፈለከ አይነት ከለር ሸጥ። ይሄ ሸሚዝ የኔ እዚህ አይነት አለን ቢጠፋ ኖሮ ይዘህ ነበር። በቅርስነት ደግሞ እስከዛሬ ድረስ ማኖሮ በጣም ክብር ይገባውታል። አሁን እሰራበታለሁ እኮ አሁንም እሰራበት አሁን እሰራለሁ እንዴ ነው እንዴ እሰራለሁ እንዴ እቺኛው ነገር ይዋ ምንድነው መርገጫ ነች የኤሌክትሪክ አው ስትሰፋ የራሱ ነው እንዴ ሱረቅጥህ ነው የራሱ ነው አው ዋው በዛ ጊዜ ኤሌክትሪክ ነበር አው ሳ የግር ነው እጅ ነው በግም በግም በሁለቱም ከነ መርፌው ከነ ሁሉ አለ በቃ ክሩ መርፌ ሁለት ደርዘን አለ ይለሱ ይሄ ቁልፍ መትከያ ነው እሺ ይሄ ደግሞ ዚግዛግ ከዛ ወደ ዚግዛግ ሲፈለግ ይዞራል እንዴ ይዞርና እዚህ ጋር ይመጣል ይሄ ሁለት መርፌ አለ ሁለት በሁለት መርፌ ተጠቀምበታል ደብል መርፌ አለ አዎ እንደዚህ አዎ እዚህ ደግሞ ከታች ማስገቢያ ይቻላል ካሴት አዎ ይሄ እንዲታረግና አዎ እቃዎቹን እነዚህ ቀፎ ክርማጠን ሁለት ማጠንጠኛው አንድ ከላይ አንድ ከታች ይሄ ከላይ ሆና ያኛው ከታች ማለት እንዲታረግና ስትሰፋ ይችላል እንደዚህ ከዚህ እንዲታገባለህ ትሰፋለህ ይሄን ከፈለክ ደግሞ ለማጽዳት ይሄን ታወጣለህ እንደዚህ ዞራሉ አሁን ይሄኛው ሌላ እኔ ላይ ነው የሚሆነው ለዚግዛግ አዎ ሌላ ነው የሚሆነው አለበለዚያ እዚህ ላይ እንዲህ ሲል እዚህ ላይ ያርፋል አዎ ይሄ ቀጥታ ይባላል አሁንኛው ቁልፍ መትከያ እቃዎች አሉ ቁልፍ መትከያው መዘምዘሚያው ማለት ራሴ ልቻልኩት ከገጠር ስመጣ ነው ምንም ይዤ አልመጣ አጎቴ ነው ስፌት ያስተማረኝ ደበር ይባላል በዚህ መኪና ላይ እኔ ልብስ የሰፋሁላቸው ሽሽክ ቸኮል አሰፋ አባተ አለማይ ሸቴ ጥላሁን ገሰሰ ተፈራ ካሳ ገል ያሰፋ መጥቶ ሳያሰፋ ሄደ ምን ነው ጨርቅ ጠፋ ጨርቅ እኔ ጋር ነበር እሺ እና መርካቶ ገስቶ ማምጣት አልቻለም እሱ ያቀርብክልኝ ነበር ምሰፋው አሃ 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 ጠብቀው ሳይሸጡ ሳይለውጡ
በጥንቃቄ ተጠብቀው ስላኖሩ እና መሰግነውታለን። ይሄ ትልቅ ታሪክ ነው። መልካም። እንደውም አሁን በቀደም ይሄ የምታየው ሶፋ በዚህ ነው የሰፈው የተሰፋው። ኦ የሶፋው ጨርቅ የሙሉ አዎ በዚህ ነው የተሰፋው። አንዳንዴ ነሸጥ ሲያደርጎስ እዚህ ሰፋሉ እርሶ እዚህ ቤት ልክ ሲሆሉ ኪስ ሲቀደል ዝፍ ሲበላሽብኝ ይባላል። ትስታችን በኢቢኤስ እንደቀጠለ ይገኛል። ከአቶ ሰሙ ነጊያ ጋር የሸክላ ዘመን ትዝታን እያነሳሳን ነው። እንዲሁም ደግሞ ከህይወታቸው ጋር የተገናኙ የተለያዩ ነገሮችን ወደ አሜሪካ ግቢ ወደ ቀድሞ ትዝታቸው እየተመለስን እንገኛለን። አሁን እንግዲህ ወደ ውስጥ ገብተናል። የሸክላ ማጫወቻውንም በቅርብ ርቀት እያየሁት ነው። ታሪኩን፣ ትዝታውን፣ አመጣጡንና የሙዚቃ ግብዣቸውን አብረን እንሰማለን ማለት ነው። ምንድን ነው ይሄ? ምን ይባላል? መቼስ ነው የተገዛው? እስኪ ንገሩን። ስቱዲዮ አይደል? አዎ የጀርመን ነው። እሺ የጀርመን ነው። ከቴክኒሻል ላይ ነው የገዛሁት። እቺን መስራት አቃተ። እቺን የሞደፊካ ከቻይናዎቹ ሸክላ ማጫወቻ አውጥቼ ነው። መርፌው ነው እንደ ይሄን ይባት መርፌው ነው። እቺ አያት። አዎ ጫፉ መሃል ላይ ያለችው። እነሱ ሌሎቹ ሰዎች የሚያደርጉት ምንድነው? ማን ነው ሲቪል ቆርጠው ነው የሚያደርጉት? እኔ የራሱ የፋብሪካ እቺን ሞደፊካ አረጌ በገመድ እሺ ይሄን ሰራው። ይሄ ሸጠልኝ ቴክኒሻን ነው መስራት አቅቶት። እሺ እኔ ደንብ ስራው ሰለማቅ ገዛው። እሺ መቼ ነው የገዙት? የዛሬ 14 ዓመት። ሸክላ ማጫወቻዎችንም ይጠግናሉ አይደለም አባቴ? አዎ። እንዴት ነው ሊያውቋቸው ይችላሉ? ሞተር አድሳለሁ የመኪና። እውነት? የራሴ ሁለት መኪናዎች አድሻለሁ። አንድ ሬኖ እና አንድ ቮልስዋገን ነበረኝ። እሺ ቮልስዋገኑ የኮማንደር እስክንድር ደስታ ነበር። እሺ በጨረታ ነው የገዛሁት። አራተኛ ክፍለ ጦር ሸራውን ለማስመጣት እና 4000 ብር አሉ ዶላር። እኔ ራሴ ሰራሁለት ሸራው ብረቱ ስለነበር። እሺ ብረቱን ስለነበር ሸራውን ሰራሁለት። እሺ የኮማንደር እስክንድር ደስታ ነበር። ፎልስ ዋገን ነው። አዎ። ሌላም የራሱ መኪና ምን ነበረች? ሬኖ 4 ፔጆም ነበረኝ። እሺ ከዛም በኋላ ደግሞ ወያኔ ነበረኝ። ወያኔውም ተሸጠ፣ ፔጆም ተሸጠ፣ ሬኖ ተሸጠ። ስንት ገዙት ማለት ነው? ይሄን 800 ብር። ኦ ከባድ ነው ደግሞ አይደል? ለምትኑም ክብደቱም እንዴ? አይ ሞከር አሁን ይጫውታል። የቴ ካሴቱ የቴፑ ከየትኛውን ጀምር? ይሄ ሬዲዮ ነው። እሺ ቴቺን ካሴት። እሺ እቺ ኦ ያሴር ነው። ጀሊላ ሊሆን ይችላል ምናልባት ውስጡ ሶኒ ነው። ሌላ እንግሊዘኛ አሃ አማርኛ ራውታለሁ። እሺ ይሄ የልጅ ነው። አሃ የልጅ የሙሼ የልጅ የሙያ የጋሽ ሙሴ። አሁን ትልቅ ትሆናለች መቼም? አዎ 14 ዓመት ሆነ። እሺ ያ እቺ ባንክ ነች አይደለም? ይድሮ አው ገንዘብ ሳንቲም ማስቀመጫ። አሃ እዚህ ውስጥ አሉ ካሴቶች? አው ይሄ ብቻ ካሴት ነው ይሄ። እውነት? አሃ ይሄ ሸክላ ነው። አልበም ነው ያስቀመጠው። ረበለው ራሱ እንደዚህ ነው ነገር ይየው። ዋው በጣም ደስ ይላል። ዴ እንደ አበባ ነው የሚፈካው። እሺ እሺ እንያቸው። እሺ ይሄም ሸክላ ነው? አዎ ሸክላ። በጣም ብዙ ነው ማለት ነው ይሄ ሁሉ? እንደ አልበም ነው። አረ ሌላ አለ ካርቶን ውስጥ። በእያንዳንዱ የእንግሊዝኛ ናቸው መሰለኝ ሁሉም። በአብዛኛው የእንግሊዝኛ ሙዚቃዎችን ነው የሚያደምጡት እርሱ አይደል? አማርኛ ወዳለው ግን ወሰዱብኝ። 4 ጊዜ ነው ቤቴን ቆፍሮ የገቡት። ምኖቹ ሱቁ ሌቦች ናቸው። ስድስት ሱቁ ነው ያለው። ከዳር መጥተው እሺ በጠራ መጠው በኮርኒስ ገቡ። እዛው አሜሪካን ግቢ 4 ጊዜ ነው የሰረቁት። የዓለም ሳንቲም እኔ ጋር። እውነት? የዓለም 2 ኩንታል በኪሎ አለ። እውነት? 2 ኩንታል። ይሄ ባንክ ነበር እንግዲህ፣ አሁን የካሴት ባንክ ሆኗል ማለት ነው። ረረረረ ማንን ነው የሚወዱት በጣም? እኔ ዘፋኝ የምወደው ጥላሁን ነው። ጥላሁን ገሰሰ ነው የማህሙድ አህመድ 2ኛ አልበም። Thank you.
የምታርፈው ነፍስሽ የምታርፈው ነፍስሽ አልማዙን ቀይረዋል አልማዝ አለኝ ማርተ ቢላል ካፍሽ በምን ቦታ ይሆን የምታርፈው ነፍስሽ የምታርፈው ነፍስሽ ክፋትና ገሪ ማርተ ቢላል ካፍሽ ማርተ ቢላል ካፍሽ አባት ይሄ ሁለተኛው አልበሙ ነው አይደለም አዎ ድንቅ ድንቅ ሙዚቃዎች ናቸው እና ይደንን ጥለሽ በላያ በላያ ወገኔ ትዝታይ ዘወትር እየው ድማሙ እቱ ገላ አለምዬ ጉብልዬ አንቺኔን ውደጅኝ ማርተ ቢላል ካፍሽና ጊዜ ደጉ ነገር የሚሉ ሙዚቃዎች ናቸው ከዚህ ላይ በጣም ወደው ነው የትኛው መሰለው እየው ድማሙ እየው ድማሙ ነረየው ድማሙ ነረየው ድማሙ እየው ድማሙ ነረየው ድማሙ ሸክላ አሁን የማን የማን ያለውት አሁን ያለማሸት ብቻ ነው ይሄ እናንተ ጓደኛ ነው የሸክላ አሁን ጀርመን ሀገር ሄዷል እዚህ አንተ ጋር ሄደው የሰጠ እሱ ጓደኛ ነው አዎ የደረጀ ጓደኛ አሃ እና ሸክላ ማጫወቻ ከዚህ ምን አለሽ ተራ እየገዙ ያመጡና ስራ ይላሉ ሰው መስራት ሲያቀተው ሲበላሽባቸው እዛ ይወስዱና አይሸጣሉ ሰው አሰራለው ብሎ ይገዛል ስፖርት ፓርቲ የለም ምንም የለም አንዱ ቃውጥቺ ካንዱ ይጠግን ነው አልተማርኩም እኔ አንዴ በልምድ ነው ደፍራለሁ እሺ ሞተር መኪና ማደስ ቀልድ እንዳይመስል እውነት ነው ፈረንጅ የሰራውኛ እንዴት ማደስ ያቀተናል እሺ ፈታ የፈታውን ቦታ ማወቅ አለብኝ መጀመሪያ ከመፍታቱ በፊት ማየት እኔ በአራት ቀን ውስጥ ነው ሞተር አዲስ ያወጣሁት ዋው ማንንም ሰው ያም ለሶስት ለአራት ለየገ ትልቁ ልጅ አሜሪካን ነው ያለው ኦሃዮ በእንጨት አረግና በድግ ያርገው ይችላልኛል አልብሮካም ካምቢዮ በጥን አረጊ ሞተሩ አዲስ ፋሻ ፒስተን ቀይሬ እሺ እንደዛ ሰርጉን አልተማርኩ ሲሰሩ ብቻ በማየት በማየት በነገራችን ላይ እንግዲህ ይሄንን የቀድሞ ትዝታ የቀድሞ ታሪክ እንዲሰንደው ያቆዩልንና አሁንም ያጫውቱን ያሉት አባታችን በፖለቲካና በማህበራዊ ጉዳዮች የምናውቃቸው የአቶ ሙሼ ሰሙ አባት ናቸው በዚያ ጋጣሚ አቶ ሙሼ ሰሙም እንግዲህ የሰላምታችን እንዲደርሶ በዚህ ደረጃ በቤቱ የተከበሩ ቃዎችን ያያየን በመሆኑ አባቶ ምን አይነት እንደምን አድርገው እንዳሳደጉም እግረ መንገድ ተቋሚ ነው ሰላምታችን ለማንኛውም ይደረሳችሁ ይደረሰው እንላለን መልካም እንደማን እንደማን ነበሩ ሸክላ የሚያሳትሙት በቀድሞ ጊዜ አንደኛ የሚያሳትም የነበረው አማሃ እሺ አማሃ ሪከርድስ ከአማሃ ቀጥሎ አሊ ቡኬር እሺ ታንጎ ሙዚቃ ቤት ከዛ ቀጥሎ ፊሊፕስ ግሩንዲንግ ግሩንዲንግ ካሴራ ጋር ያለው ነው አይደል አዎ እነሱ ናቸው የሚያሳትሙት ማማሃ ሪከርድስ አሊ ካሊፋ ሞቷል ቅርብ ቀን ነው ሞቷል ካሻማህም እሳቸውም ተከታትለው ነው ያረፉት በጣም ያሳዝናል ነፍስ ይርነላለን እንቀጥል እስኪ ሙዚቃውን ይጋብዙ ይሄው እሺ በማለ ሰለሞን ቀድሞ ተናግሮታል ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ ሽንብራ ሲዘራ ሌላዊ ታጨዳል አንዱ ሞቶ ሲያድን አንዱ ይወለዳል ቆንጆዋ ያለች የምታምር ሸጋ አጋጣሚ ሆኖም ይወደዳል ፉንጋ ለሁሉም ጊዜውን ይጠብቅለታል በማለ ሰለሞን ቀድሞ ተናግሮታል ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ ያ የተደነቀው ተብሎ አሁን ታልጋሪ
አባታችን በጣም ድንቅ ሙዚቃ ነው ያጋበዙን በጣም እናመሰግናለን እጅግ በጣም ተወዳጅ ሆነን አለማየሁ ሸቴን አስቆምክ ሞላን ምንድነው የሚቀር ነገር አለ ብለው ይነበራል እሺ እቺን የሚያዞራት እና የለም ጭንያው እኔ ግን የቤቢ ፊያት ከመዳሪ የመኪናዋን አይ መኪና እሺ እሷ ቆርጬ ነው ያገባው እውነት አሳየ ወደፊካ ሰርተው እሺ በዚህ ታያል ጭንያው ይውል ይሄ ነው ጥቁር አታታለ? አዎ ጥቁር አነች። ዋው! እሺ እሄ ጭንገው። የቤቢ ፊያት መኪና? አዎ ከመርዳሪ ቆረጥኩት በማስማር ያርገ። እሺ አለኝ መቀስ ቆንጆ መቀስ። እሺ እሱ ቆረጥኩት። እሺ ይሄ ይገባል? ወይ ጉድ እሺ። በልኩ እንደገና አለ። እሺ ይስተካከላል ይገባል እዚህ። እሺ ይታገባለ ምን ላቀብሎት እሺ ቢሎ ቀጭ ይውልዮቺ አያት እቺ የራሱ ማስገቢያ ነበር አሁን እሱ ማስገብ ይዞ ያስገባው ነበር እሺ እዚህ ገባች ከዛ እቺ እዚህ ታገባታል እቺ ደግሞ እቺ አሁን ያለበት ቦታ የ33 ነው አሁን የ45 ታረጋዋለች አሃ እንትኑ ማለት ነው አይደለም የሸክላው ሳይዝ ነው 33 45 የሚሉኝ አዎ ሱካር ገባ ይሆነማ አሃ እነሁነት ነው አሃ ይሄ ባለ 45 ሆነ አሁን አዎ አሁን 33 ደሞ ይውል ይሄ ነው እሺ ይሄኛው የሚያጫውቱት እስኪ አርጉት ይሄን ትልቁን ቋንቋ ብዙ ይችላል ለራሴ አሃ አስተርጉሙልኝ አይደለም አሜሪካን ግቢ ነው ለመዱት አ ሁሉም ነገር ኦ ግሩዲንግ ነው ይሄ ቆፋ ይሄ ይነሱ ነው አቃው ራሱ ግሩንዲንግ ነው እንዴ? አሃ አርካሶ እሺ እንት ልቁን Mexico City or any other city in the southeastern part of the United States in Central America Mhm. ቺክ ቺክ ብቻ ነው። ለፍላፍ ነው። እሺ በጣም ጥሩ ስለዚህ ይሄን ሚሊሜትር በሚሊሜትር ነው ስንት ነው አሁን የሚባለው ይሄኛው 33 አውፋለሁ እኮ እሺ ይሄኛውስ 45 78 አለ 78 ደግሞ የሚባላል ስለዚህ ካሴት ደግሞ ይንገሩኝ እቺ ደግሞ ምንድነች ወክማኗ ወክማን ነች ማንበብ ትችላለህ አይደል አዎ በጉራጌኛ አይደለም የተጻፈው ዲጂታል ሪከርደር ነው ወክማን አዎ ኦፕን ይላል ልክ ነው አዎ ስኖር ላይ አርግ ወላች ወደ ያው ልክ ነው ገብቷል ልክ ነው ገብቷል አዎ አሁን ድንጋይ የለው አሃ ድንጋዩ ደግሞ የት እንደሚገባ አላሳይ እሺ ተአምር ነው ምን የሚያደርግ ነበር ዋና አገልግሎቱ መቅጃ ነው ይሄ ከካሴት ወደ ፍላሽ አሃ ድንጋይ ነው ስለዚህ ድንጋይ ቢገባበት ይሰራል ይሰራል ይሄ ድንጋይ ኦፕን ይላል ራሱ እዚህ ነው አዎ ሁለት ጎራሽ ነች መሰለኝ ይሄ ከካሴት ወደ ፍላሽ በዚህ ማለት ነው ጭኛው አላት ያሳያሉ ይሄ ማንተን መቅጃ ነው ራሱ ነው የሚቀዳው ፍላሽ እዚህ ውስጥ አገባለሁ እሺ ካሴት እዚህ ውስጥ አገባለሁ ከዛ ፕሌይ ሲባል ለታረዩ አለ ፕሌይ ዘቻትል አዎ ዲጂታል ላይፍ አንድ ነገር ልንገርህ እሺ ነበር አኳል ተማርኩ ከማየት በቃ ከልምድ ከመድፈር ከአባታችን ጋር የምናደርገው የመጨረሻውን ዝግጅት ካፍታረፍት በኋላ የምንከታተል ይሆናል ትስታችን ቤቤስ ነው አባቹ ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል በማለት ሰለሞን ቀድሞ ተናግሮታል ትስታችን ቤቤስ ነው ከጋሽ ሰሙ ጋር እንግዲህ ቆይታ ያደረግን እንገኛለን አሁን ደግሞ ወደ መጨረሻው ክፍል ነን ውስጥ ያለው ነገር አብረን እንሰማለን አብረን እናያለን ማለት ነው እስኪ እንቀጥል ይሄ ስሙ ምንድነው የሚባለው አባቴ ናሽናል ከየት ነው የተገዛው ያሳውሱታል እኔ ከሰው ላይ ነው የገዛው 8 አመት ተበላሽቶ ነበር አይሰራም ነበር እሺ
ትራንስፎርመር ምናምን ነበረኝ እኔ ቀየርኩለትና የገዛው ስንት ነው በርመሰለህ 1900 ብር ነው 1900 አይሰራ ምንም ወደ 2000 ብር ቃውጥችለታል አሃ የገዛውት ግን 400 ብር ነው ይሄ ሙሉ 400 ብር ነው የገዙት አዎ ግን አይሰራ ነው አዎ 1800 አውጡበት አዎ ጉልበቴ ተው አይጠራ እሺ መልካ መስኪን ነው አከፋፈቱን አጫውቱን እስኪ ብድግ አርገህ እኔ እንደዚህ እሺ ብድግ መልካ ይሄው ከዛ ላጫውትልህ አዎ አቺን አብራ ዳር ያለችው እቺን አዎ እሺ አዙራ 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 አትፍራ ነው እሺ በርቷላው እሺ ሲጫወት ደግሞ እቺን አያት እቺ እሺ ያ ይወርዳ አዎ አውቶማቲክ ነው ይሄ አዎ አሃ 8 ሸክላ ትደረድራለ አሃ ከዛ ራሱን እንትን ያደረገ ይጫውታል አዎ 8ቱን ትደረድራለ ሪቨርስ አርገ ነው የሚባለው? አዎ ሪቨርስ። ይሄን እንዲ? አሃ እሺ። ከዛ አብራው። ኦ ትንሽ ድም ጨምረለት። እሺ። እቺ ማስነሻ ናት። እህ አንስተ ይጥለዋል። ወልተናል የሆነ ነገር። በማለ ሰለሞን ቀድሞ ተናግሮታል ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ ሽንብራ ሲዘራ ሌላዊ ታጨዳል አንዱ ሞቶ ሲያድም አንዱ ይወለዳል ቆንጆዋ ያለች የምታምር ሸጋ አጋጣሚ ሆኖም ይወደዳል ፉንጋ 8 ሲዲ ባንድ ጊዜ አባዲዛል መረደር ነው ይሄም ሸክላ ነው ይሄ ሸክላ ነው ሁነት ወይ ኩት ደሞ እንዴት አይነት መጣ ሶን ይጫወታል ግን ትላልስት እሺ አንድ ላይ ቀር አብራው እሺ እሺ አው አንዱን ቀንሶ አወረደ ከፈተ ፈራው እሺ ለሁሉም ጊዜውን ይጠብቅለታል በማለ ሰለሞን ቀድሞ ተናግሮታል ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ ሰሙ በጣም ቆንጆ ቆይታ ያደረግ ነው እናመሰግናለን ስለዚህ 8 ወይም 6 ሸክላዎችን በአንድ ጊዜ ተጭነው በየተራ እንደሚጫወቱ ማሳየት ሆነ። እኔ ሳይ ለመጀመሪያ ጊዜ ነው በዚህ መልክ አንድ አንድ የሚጫወት ብቻ ነበር እስከዛሬ ያየሁት። ይሄ ትልቅ ነገር ነው። ይሄኛውስ ምንድነው? ሬዲዮ። ይሰራል አሁን? አይሰራን ገመዱ ተቆርጧል አይት ቆርጦታል። ይሄም ራሱ ተቆርጦ ነበር እኔ ነኝ የሰራው። ራሱም ሲዘጋ እንደ አውቶማቲክ ነው በርነም በሩ ራሱ ቆማል ቆማል። አዎ ዋ በጣም ድንቅ። መልካም ይሄ እንግዲህ በተለያዩ ሰዎች ቤት ምናገኛቸው እንደዚህ አይነት ቁሳቁሶች አሉ አክብረው ማስቀመጣቸውን በጣም እናከብራለን እና ደንቅማለን ምክንያቱም የሀገር ታሪክ ስለሆነ ግረ መንገዱን የዘመንም ታሪክ የሙዚቃም ታሪክ ስለሆነ ከነዛ መካከለ እንግዲህ አባታችን አቶ ሰሙ በዚህ አጋጣሚ ልናመሰግኖ እንወዳለን በሁለት መልኩ አንድም ስለ ጉዳዩ የቀለም ትምህርት ሳይኖሮ በልምድ እና በሙያ ፍቅር እየጠገኑ እስከዛሬ መቆየቶ ሁለተኛ ደግሞ እቃዎቹን አክብረው ማስቀመጦ በጣም እናመሰግነው እንወዳለን አባታችን። ለሁሉም ጊዜ
قال بمال السلامون قد موت ناغروتال ايه فوتوغراف بتاعم سلسابي نو انه ما انه ما انه اتشو عنده موشي نو يتين يونو موشي موشي مارت يبودي يالو موشي سامو اشي سو قرمي سامو قرمي سامو ايه مارت نوس قرمي ما انه تالا كموشي ناكا قرمي قرمي تالا قرمي تالا قرمي ملكا ما انه سالا اتشو እስር ቤት ወህኒ ቤት ታስረ ሰአሊ ነበር ዘይ ታስረ ስሩ ይሰራ የቦሆ ብታጡ ምን ማይለቅ መስታወታለሁ መስታወታለሁ አዎ ባዝራ ቢዘሉበት ምን ማይሆን መልካም ኬሚካል ተጠርቆበታል መልካም ይሄ ደግሞ መስቀሉ መስፍኔ ኢየሩሳሌም ሲሄድ ይዞት ነው የመጣው ከኢየሩሳሌም መልካም እንግዲህ የሸክላ ሙዚቃ ተዝታን በዚህ መልካየን እንዲሁም ደግሞ አንዳንድ አባቶች መሰረታዊ የቀለም ትምርትም ሳይኖራቸው ግን በዝንባሌ ብቻ አባታችን ከሸክላ መውደድ ወይም ከሙዚቃ መውደድ ባሻገር የተለያዩ ሸክላዎችን አሁን ድረስ በተለይ ከመርፌ ከሸክላ መርፌ ጋር በተያያዘ እየጠገኑ ለትውልድ እያቆዩል ያልነው ላንዳንዶችን በገጸ በረከትነት እንደሚሰጡ ነግረውናል በጣም እናመሰግናለን እንግዲህ ሙሼ ሳቡም እንግዲህ አባተ በዚህ መልክ ታሪክን ያቆዩናቸው ስለዚህ ለቤተሰብ ያለንን አክብሮት እክረ መንገድ ልንገልጽ እንወዳለን በጣም እናመሰግናለን እድሜና ጤና ይስጥልን አባታችን ለሁላችንም እድሜና ጤና ይስጥልን እኔ ብቻ ምን ይሰራል አብሮ ለሁላችን አሜን እግዚአብሔር ያክብርልን ዚያራ ክብርልን እናመሰግናለን በቀጣይ ሳምንት በአዲስ ፕሮግራሞች እንጠብቃችኋለን ጥታችን በይብሽ ነበር ይመቻል ለሁሉም ጊዜውን ይጠብቅለታል በማለ ሰለሞን ቀድሞ ተናግሮታል ሳትደፈር ኖራ ጨረቃ አሜሪካ በሰው ተፈተነች ጊዜዋን ጠብቃ ሽንብራሲ ዘራ ሌላዊ ታጨዳል አንዱ ሞቶ ሲያድም አንዱ ይወለዳል ቆንጆዋ ያለች የምታምር ሸጋ አጋጣ